በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ባህላዊ ተፈጥሮአዊና ሰው ሰራሽ የቱሪስት መስህቦች ይገኛሉ። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል የባህልና ቱሪዝም ቢሮ ኃላፊ ኃይለ ማርያም ተስፋዬ በክልሉ የሚገኙ የቱሪስት መስህቦች የመለየትና የማስተዋወቅ ስራ እየተከናወነ መሆኑን ተናግሯል። ኃላፊው እንዳሉት ከሀገር ውስጥ ቱሪስቶች ባሻገር ለዓለም ሀገራት በክልሉ የሚገኙ የቱሪስት መስህቦችን ለማሳወቅና ዩኔስኮ ለማስመዝገብ የተለያዩ ስራዎች እየተከናወኑ መሆናቸውን አመላክተዋል። ኦይዳ ብሔረሰብ አለ፣ ሌሎችም በጋሞ የሚገኙ ሌሎች ብሔረሰቦች ሀዲያም ከምባታ የአዲስ ዘመን መለወጫ ከመስቀል ጋር አገናኝተው ዘመን መለወጫ ወቅታቸው ነው። እነዚህ ወቅቶችን ያየን እንደሆን ከ45 ቀን በላይ ነው ኢቨንቶቹ የሚቆዩት። አንዱን ማጠቃለያ ነው ብዙ ጊዜ የምናየው። ስለዚህ እነዚህን ኢቨንቶች በሙሉ ነው ከበዓሉ ከአዲስ ዘመን መለወጫቸው በፊትም ከዛ በኋላ የሚከናወኑ በዓላቶች በሙሉ በቱሪስት እንዲጎበኙ ማድረግ ስለሚያስፈልግ አንዱ የምናጠናቸው ናቸው። በዚህ ክልል አንዱ እያጠናን ካለናቸው ስራዎች እና ለበለጠ ከምናስተዋውቃቸው የቱሪዝም ዘርፎች የ42ቱ ብሔር ብሔረሰብ ባህላዊ እሴቶች ናቸው። ከነዚህ ባህላዊ እሴቶች አንደኛው በጥናት አድርገን በዩኒስኮም ደረጃ ለማስመዝገብ እየሰራን ያለ ነው የወላይታ ብሔረሰብ የዘመን መለወጫ ግፋታ ነው። ሁለተኛ ደግሞ በክልሉ የሚገኙ ብሔር ብሔረሰቦች ግጭቶችን የሚፈቱበት የአፈታት ስርዓት ነው። በክልሉ የሚኖሩ ብሔር ብሔረሰቦችና ህዝቦች ከሚታወቁባቸው ነገሮች አንዱ የባህላዊ ግጭት አፈታት ስነ ስርዓት ነው። እነዚህ ባህላዊ እሴቶች ለሌሎች ዓለም ሀገራት ማስተዋወቅ እንደሚገባም ገልጿል። በእኛ ክልል ውስጥ ደግሞ የሚገኙ ብሔር ብሔረሰቦች ግጭት ከመፈጠራቸው በፊት ግጭቱን ለማብረድ የሚጠቀሙበት የራሳቸው ስልቶች አላቸው። የጋሞ ብሔረሰብን አይተን እንደሆን እንግዳም ሲመጣ ሳር ይዞ ነው የሚጠብቀው። ጎፋም ሲንገባ እንደዛ ነው ሳር ይዞ ነው የሚጠብቀው። ይሄ ለምለም ሳር ይዞ የሚጠብቅበት ባህሉ ግጭት ሊፈጠር አካባቢም ሳር ይዞ ሽማግሌዎች ፊት ለፊት ከቆሙ ወጣቶች ሰከን ብለው ወዳልተፈለገ መንገድ ከመሄድ ቆም ብለው እንዲያስቡና ሽማግሌዎችን እንዲያዳምጡ የሚያደርግ ግጭት እንዳይፈጠር ቅድመ የሚከላከሉበት ትልቁ መንገዳቸው ነው። ይህንን የበለጠ ማስተዋወቅ ይጠይቃል። በክልሉ የሚገኙ የቱሪስት መዳረሻዎች የመሰረተ ልማት ችግር እንዳለባቸው በመግለጽ ይህንን ችግር ለመፍታት የውሃ አቅርቦት፣ የመንገድና የእንግዳ ማረፊያ ቤቶችን የመገንባት ስራ እየተከናወነ መሆኑን አመላክቷል። በቱሪዝም ልማት ዘርፍ ውጤታማ መሆን የሚቻለው በአካባቢው የመጣ የጎብኚ ጊዜ ወስዶ አካባቢዎችን ሲጎበኝና በዛ አካባቢ ረጅም ጊዜ ሲቆይ ነው። ከዚህ አንጻር በክልላችን የሚገኙ የቱሪዝም መዳረሻ ቦታዎች የመስርማት ችግር አለባቸው። ቅድም እንደገለጽኩት ከለውጡ በፊት ትኩረት አልተሰጠም። የመስርማት ችግር ስላለባቸው በአብዛኞቹ ቦታዎች በቀላሉ ገብቶ ለመጎብኘት ያስቸግራሉ። እሱን ችግር ለመፍታት ደረጃ በደረጃ የፈቱ ለመሄድ ጥናቶች ተደረገው የመንገድ የውሃና የገስታውስ የግንባታ ስራዎችን በአንዳንድ አካባቢዎች ጀምረናል። በደቡብ ክልል ከሚገኙ የቱሪስት መዳረሻዎች የአካባቢውን ማህበረሰብ የማስጠቀም ስራ እየተሰራ መሆኑን ገልጿል። የአካባቢው ነዋሪዎች ቅርሶችን በመጠበቅና የአካባቢውን ሰላም የማስጠበቅ ስራ እንደሚሰሩ በመግለጽ ከዘርፉ ከሚገኘው ገቢም ነዋሪዎች ተጠቃሚ ናቸው። ክልላችን የሚገኙ ፓርኮች በሙሉ በህጎች አሉ። የሚገኘውን ገቢ ከማህበረሰቡ ጋር የምንከፋፈልበት ስርዓት አለ። የሚገኙ ገቢዎችን 60% ወደ ማህበረሰቡ በማውረድ የተለያዩ ግንዛቤ ማስጨበጫ ስራዎችን እንሰራለን። የአገልግሎት ሰጪ ተቋም ለምሳሌ ወፍጮ በማይገኝባቸው አርብቶ አደሮች አካባቢ ደግሞ ወፍጮ በማቋቋም ሌሎች የመሰረተ ልማት ስራዎች እንሰራለን። ለምሳሌ ውሃ ስንሰራ ለፓርኩ ብቻ ሳይሆን ለአካባቢ ማህበረሰብም አገልግሎት ሊሰጥ በሚችል ደረጃ አቀናጅቶ በመስራት ሀብቶቻችን እንጠቀማለን። በዚህ አግባብ በመጀመሪያ ደረጃ የሚገኘውን ሀብት ማህበረሰቡ ባለቤትነት ስሜት እንዲሰማው ተመልሶ እንዲጠቀም የማድረግ ስራዎችን እንሰራለን። ከዛ ባሻገር ደግሞ የራሱ እንዲጠብቅ የማድረግ ስራዎችን እንሰራለን። የቱሪስት መዳረሻዎች በሚል በክልሉ ከመኖሪያቸው የተፈናቀሉ ሰዎች እንደሌሉ በማንሳት ይህንን ስራ ከህብረተሰቡ ጋር በውይይትና ለችግሩ መፍትሄ በመስጠት እንደሚሰራም ገልጿል።